ኪዳነ ብረት መታ ዳበሰችኝ። ሙስሊም ነኝ እኔ ማቅ ነገር ምንም ነገር የለም። መታ እንደዚህ ቀሚሷን በቃ እንደዚህ አይነት ከተወለድኩም አይቼም አላውቅም። ድንቅ ነገር የምትይው የራሴን ብቻ ሳይሆን የሀቶቼ የቅድማቶቼ ቆላ የሚያመልኩትን እነሱን ወደፊት እንደሚድኑ ነው ያሳይ። ገና እነሱ ሙስሊም ሆኖ እነሱ ራሱ እንደሚድኑ ነው የነገሩኝ። መንፈሱ ደግሞ አይምሮን ቀይሮኝ ወደ ጴንጤ ወሰደኝ። ጴንጤ በጭራሽ አሳበደኝ። ለክርስትና እምነት ጉጉት ነበረሽ? አረ የለም፣ አረ ማቅ ነገር የለም። እንደው ክርስቲያኖች ራሱ መስቀል አስሮ መንገድ ላይ በቃ እንደዚህ በቃ በራሳችን ሃይማኖት አማትቤ ነው ማልፈው። አንገታችን መስቀል ካየ ማለት አትወጂም ነበር? አልወድም። ይሄው አንድ ከዚህ ላይ አለ ግን አይተዋቅም። ይሄ በደንብ ማለት ነው እዚህ ደጄ የረገጠም ነው ቃል ክዳን አላችሁ እና አባ ክዳነ ማርያም ያለበት እዛ ሂጄ እንደውም እነሱ ሙሉክ ሲሆኑ ነው ያየሁት። እዛ ተጠምቀሽ? እናትና አባትሽ ሁለቱም ሙስሊሞች ናቸው? አረ ሙስሊሞች ናቸው። ማዘሬ ሙታለ አባቴ አቅመ ደካማ ነው። እናቴ ከሞተች 3 አመቷ። ሳላውቅ እንደዚህ በድንገት ቤተክርስቲያን ገብቼ እንደተጠመቅኩ እነሱም ይጠመቃሉ ነው። ከነሱ በላይ እኔ አክራር ነኝ፣ ሙስሊም ነኝ። ኦ ፍጡነ ረድኤት ሩጸተ ነፋሱ አውሎ ለዘይ ጼዋ ከበተወክሎ ጊዮርጊስ ቅረብ ለምረት ወለተሳ። ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንደምን አላችሁ? እኛ ሰላም ነን። እንግዲህ ሁላችሁም እንደምታውቁት ወደ በርሜል ቅዱስ ጊዮርጊስ የፊታችን ቅዳሜ ሚያዝያ 5 ቅዳሜ መነሻ የነበረን ጉዞ ምዝገባ እስከ ሮብ እስከ ሚያዝያ 2 ድረስ እንደሚጠናቀቅ አሳውቀናችሁ ነበር። አሁን ግን በጣም ዘግይተው መረጃው እየደረሳቸው ያሉ እህት ወንድሞች በሀገር ውስጥና ከሀገር ውጭ ያሉ እባካችሁን የሚጨመረውን ኤክስትራ ወጪውን እኛ እየጨመርን ይቆረጥልን፣ እባካችሁ አብረን ከማህበራችሁ ጋር መጓዝ እንፈልጋለን እያሉ ብዙ ሰዎች ጥያቄ እያቀረቡ ስለሆነ እንዲሁም እያቀረባችሁልን ስለሆነ የእናንተን ጥያቄ በመረዳት እኛም እንደ ማህበር ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ተወያይተን ነገ ሐሙስና አርብ እስከ መጨረሻ ሰዓት የኢትዮጵያ አየር መንገድ ኖ ፍላይት ብሎ እስከሚሞላ ድረስ የሚጨመረውን ጭማሬ እስከ ዛሬ ከሚከፈለው ገንዘብ ያለውን ልዩነት በመጨመር እንድንቆርጥላችሁ ፈቃደኛ ስለሆንን አሁንም የአየር መንገዱ የተመደቡ አየር መንገዱ ላይ የተመደቡ ፍላይቶች ከመሙላታቸው በፊት ነገ ሐሙስና አርብ እስከ ሰዓት ድረስ ቀደም ብላችሁ እንድትቆርጡ እድሉን ሰጥተናቸዋል። ለበለጠ መረጃ በ0943 12 12 12 በ0941 16 16 16 ወይም መገናኛ መተባበር ህንፃ ላይ አራተኛ ፎቅ ቢሮ ቁጥር 413 ላይ በመምጣት ትኬቱን ቆርጣችሁ የዚህ ታምረኛ ቦታ የበረከት ተካፋይ እንድትሆኑ በቅድስት ቤተ ክርስቲያን ስም ተጋብዛችኋል። አመሰግናለሁ። ሰላም ሁኑልኝ። ሰላም በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን አላችሁ? ይህ እንግዲህ የመጋቢት 21 2016 ዓመተ ምህረት የበርሜል ቅዱስ ጊዮርጊስ 6ኛ ዙር ጉዟችን ነው። በዚህ መልኩ ጉዟችንን አጠናቀን ዛሬ ማለትም መጋቢት 27 ለ4 ቀን በቦታው ላይ ተጠምቀን 5ኛ ቀን ምርት ደለጎ ቅዱስ ኪዳነ ምህረት ተጠምቀን በዚህ መልኩ ጉዟችንን እያደረግን መስመር ላይ ለመናፈስ ወይም ደግሞ ለመጠባበቅ በወጣንበት አጋጣሚ ነው እንግዲህ ወደዚህ ቦታ ለመምጣት ያው በተለያየ በሀገር ውስጥና በሀገሩ ከሀገር ውጭ ሆናችሁ ብዙ ምኞትና ፍላጎት እንዳላችሁ እየገለጻችሁልን እንደሆነ እናውቃለን። ነገር ግን እስከምትመጡ ድረስ የተለያዩ በጎ ነገሮችን በማድረግ እየተሳተፋችሁ ቆይታ እንድታደርጉ መልእክታችንን እያስተላለፍን ሁላችሁ የሰማዕቱ የቅዱስ ጊዮርጊስ በረከት ይድረሳችሁ እንላለን። ይህንን ተከትለን እንግዲህ እስቲ ወደ ዮርዳኖስ እንሄዳለን። ዮርዳኖስ ድረስ ደግሞ ሄደን እንዴት እንደሚሆን መጠመቂያውን እናሳያችኋለን። ተከታተሉ። አይወጣም ማለት አልጨረሰም። እሺ እንጠብቀው።
መጣ በድጋሚ Thank you.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በያላችሁበት ዓለም ሀገራት ሰዓት አቆጣጠር እግዚአብሔር ፍጹም ሰላም ይብዛላችሁ። እንደምን አላችሁ? እኛ ደህና ነን። ይህ የምትከታተሉት ዶርቃ ሚዲያ ነው። ዶርቃ ሚዲያ እንግዲህ በተለያዩ ቦታዎች ላይ በመገኘት እኔ ወንድማችሁ አላየ በገዳማትና በአድባራት ላይ እስከ ቦታው ድረስ በመጓዝና በመሄድ እንዲሁም ደግሞ እንግዶችን ስቱዲዮ በማወያየት ይሄን መንፈሳዊ ፕሮግራም እያዘጋጀው ማቀርብላችሁ እኔ ወንድማችሁ ሁልጊዜ የምታቆኝ አላየ ነኝ። ዛሬ ደግሞ እንግዲህ በቦታው ላይ በበርሜል ቅዱስ ጊዮርጊስ በታምረኛው ጸበል ላይ በመጋቢት 1/2016 የበርሜል ቅዱስ ጊዮርጊስ 24ኛ ዙር ጉዟችን ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ወደ በርሜል ቅዱስ ጊዮርጊስ ጉዞ ከጀመረ ለ24ኛ ዙር ጉዞ የተጓዝነውን ጉዞ በቦታው ላይ ተገኝቼ የተለያዩ ሰዎችን በሰማዕቱ በቅዱስ ጊዮርጊስ ጸበል የተደረገላቸውንና ያዩትን በራሳቸው አንደበት ወደ እናንተ እንዲያደርሱና እንዲገልጹ ማብራሪያ እንዲሰጡ በማድረግ እንዲሁም ደግሞ የተለያዩ አቅመ ደካማ አረጋውያን፣ ህመምተኞች፣ ልዩ ልዩ ችግር ያለባቸው ሰዎች በዚህ ሚዲያ እየተረዱና እየረዳችሁ እንደሆነ እኛም እናንተም የምናውቀው ሀቅ ስለሆነ እቺ እህታችን ደግሞ በቦታው ላይ ከመጣች ረዘም ያለ ጊዜን አስቆጥራለች። ከየት እንደመጣች ምን እንደተደረገላት ችግሯ ምን እንደሆነ በራሷ አንደበት የምትገልጽላችሁ ይሆናል። እህቴ ስምሽን ማለበን? ጽጌሬዳ ሽጉጥ። ጽጌሬዳ ሽጉጥ። ከየት ሀገር ነው የመጣሽው? ከጎንደር ነው የመጣው። መልካም። እሺ፣ ወደዚህ ቦታ እንዴት ልትመጪ ቻልሽ? መቼ መጣሽ? ይህንን ጸበል ማን ነግሮሽ አወቅሽው? ይህን ጸበል በእንትን ጎንደር ላይ ሜዳ ነበረ፣ አልተዘጋም ነበር። አምና ነበር ማቀው እና ለመምጣት እያሰው ቤተሰብ የሚረዳኝ የለም፣ ራሴን በራሴ ነው የምመራው እና ለመምጣት እያሰውኩ አቅም ስለሌለኝ አልመጣውም። አሁን እሱ ፈቅዶት አሁን ተሳሳ አንድ ነው የገባው። አሁን 4 ወር ሊሆነኝ ነው ባንድ የመጣሁት ማለት ነው። እና ግን ከጸበሉ ስገባ እስከ 2 ወር በጣም ሰወራለሁ። ከግሬ ላይ ነው የሚያነሳው። ሲያነሳው ራሱ ይታወቀኛል ተሰውሬ ማለት ነው። ያው ህመሙ ቀንሶልኛል፣ ግን በጡ መጉደል አልቻለም፣ እንዳበጠ ነው ያለው። መልካም። እንደዚህ ቦታ ላይ ስትመጪ እስከ ዛሬ ድረስ ሌላ ጸበል ቦታ ነበርሽ? አዎ፣ እዛው ጎንደር ሁሌ መጠመቃለሁ። እበጡ በጣም ትንሽ ነው የነበር መጀመሪያ ሲወጣ እና ሕክምና መጀመሪያ ታከምኩት ዙሮ ነው የተካው። እና ዙሮ ሲተካብኝ ጸበል ነው የምጸበል ብዬ ስጸበል ትንሽ ነው የነበር መጨመር መጨመር፣ በቃ አሁን ከዚህ ደረጃ ደረሰ። ምንድን ነው እስቲ ህመምሽ? ህመሙ 3 ቦታ ነው ያበጠው። እስቲ ያበጠው ይሄው አንድ ከዚህ ላይ አለ፣ ግን አይታወቅም። ይሄ በደንብ ማለት ነው እዚህ ላይ አለ። ይሄ ይሄ ደግሞ ታች ላይ ይሄ እግርሽ ላይ ፓቶሎጂ እዚህ ላይ ወስደውታል። እሺ፣ እጢ ነው ትሰሪያለሽ ነው ያለ። መልካም። በህክምና? አዎ። እና ምን ለመሰራት ምንድን ነው የከበደሽ? አይ እኔ አግዜ ቤተሰብ የለም አቅም የለኝም። እኔ የምትኖሪ ከማን ጋር ነው? ብቻዬን ነው የምኖረው። እናት አባት ወላጅ ቤተሰብ? ማዘሬ ሞታለች፣ አባቴ አቅመ ደካማ ነው። እናቴ ከሞተች 3 አመቷ። ሌላ እህት ወንድሞች የሉሽም? እህት ወንድም አንዲት የኔ ታላቅ አለች፣ ጽዳት ነው የምትሰራ። እሷ አይዞች ትለኛለች። ማለት ጽዳት አሁን ደሞዝ በጣም አነስተኛ ነው፣ ዝቅተኛ ነው እና ማገዝ ትፈልጋለች፣ ግን ለእሷ ራሷ አይበቃትም ደሞዙ። አሁን ይሄንን ሰርጀሪ ለመሰራት ምን ያክል እንደው ገንዘቡ በግምት ይታወቃል? ምን እንደው ይሄንን የሚያዩ እህት ወንድሞቻችን እግዚአብሔር መልካም ፈቃዱ ሆኖ አንቺን እንደው በረከት ለማግኘት ድጋፍ መስጠትና መደገፍ የሚፈልጉ ሰዎች አሁን እንደው ይሄ ምን ያክል ተብለሻል? በህክምና ገንዘቡ እንደው በግምት ማወቅ ይቻላል? አይ ማለት ለእጁ ብቻ 60 ሺህ ብር ነው ያለኝ። እዛ በላይ መድኃኒት አለ፣ ምግብ አለ፣ ያልጋ ያስከፍላሉ። የግል ሆስፒታል ነው? አዎ ግል ላይ ነው። መልካም። እሺ፣ እንደው አሁን ወደዚህ ጸበል ቦታ ከመጣሽ ወዲህ ምን ያክል ለውጥ አገኘሽበት? በቃ ማለት ሁሌም እሳት የሚያቃጥለኝና የሚያሳከኝ አሁን አልፎ አልፎ አለ። 24 ሰዓት ነበር እሳት ያቃጥለኛል፣ ያሳከኛል። መተኛት ራሱ አልችልም። እዚህ ከመምጣትሽ በፊት? አዎ አሁን ሰዓት አለው። ሰዓትና የሚያቃጥለኝ ሰዓትና የሚያቃጥለኝና የሚያሳክኝ አሁን ሰዓት አለው። እንደው እዚህ ቦታ ላይ ብዙዎች የዳኑበት ብዙዎች የተፈወሱበት ቦታ ነው። አንቺም በተደጋጋሚ 1 ወር 2 ወር ቆይተሽ ረጅም ሰዓት ተጠምቀሻል።
እንዴ በመተጠመቂበት ሰዓት ያየሽው ነገር የለም? ያየሁት በቃ ተሰውሬ ከግሬ ላይ ሲያነሳው ነው ያየሁት። በሽታው ሲነሳ ማለት ነው። አዎ አሁን ዞሮ ዞሮ የህመሙ ሁኔታ ቀንሷል። ብጠቱ ነው መጉደል ያልቻለው። አዎ አሁን ባለሽበት ሁኔታ ምግብስ ትንቅስ ልብስስ ማን ነው የሚያቀብልሽ? ምንም ያቀብለኝ የለም። እዚህ የሆነ አስተባባሪ ያለ አይዞሽ ምናምን ብሎ በሱ የሚሰጠኝ ከዛ ውጭ የለም። መልካም። እሺ እንደው እንደ አጠቃላይ ለአድማጭ ተመልካቾቻችን ማስተላለፍ የምትፈልጊው መልእክት አለ? ያው እኔ ማስተላለፍ የምፈልገው አቅም ስለሌለኝ ቢያግዙኝ፣ በኦፕሬሽን ከሆነ እንግዲህ ሰማዕቱ ፈቅዶት ይወጣልኝ፣ ያላቸውን ነገር አንዳንድ ነገር ቢያግዙኝ። እሺ አሁን አንቺ መገኛ አድራሻሽ ምንድን ነው? ስልክ አለሽ? አካውንት አለሽ? ከዚህ ተነስተሽስ እዚህ አሁን ስልክም ቢቀመጥ አካውንትም ቢቀመጥ ገንዘቡ ቢገባም ስልክ ቢደወልም ላንቺ መድረሱን አታውቂውም፣ ስልክም አይሰራም እዚህ ቦታ ላይ እና እንዴት ነው አሁን ይህንን ማስታወቂያ እንግዲህ አይተው ሰዎች ማገዝ ቢፈልጉ በእኔ በኩል አሰባስቤ ላሳክምሽ ወይስ ሌላ አንቺ የምትሰጭን አድራሻ ይኖራል? ማይ ባንተ ቢሆንም ደስ ይለኛል። ለዛ አድራሻሽን ለኔ ትሰጭኝና አንቺ እንደው እግዚአብሔር ፈቃድ ሆኖ ሰማዕቱ ቅዱስ ጊዮርጊስን በጸሎት ጠይቀሽ ከዚህ ቦታ እሱ እንዲያስተናብትሽ እንዲሸኝሽ፣ ወይ ደግሞ እዚሁም ከሆነ ማገልገል ያለብሽ ፈቃድ እግዚአብሔርን በጸሎት ብትጠይቂ አባቶችን የምታማክሪ መልካም ነው። ካልሆነ ግን ሰማዕቱ ፈቃድ ሆኖ ከዚህ ወጥተሽ እንድትታከሚ ከዚህ ወጥተሽ እንድትረጅም የእሱ ፈቃድና መልእክት ከሆነ ሰማዕቱ ቅዱስ ጊዮርጊስ ከፈቀደልሽ እግዚአብሔር ከረዳሽ አድራሻሽን ከኔ ጋር እንቀያየርና በጎ የሚያደርጉና እግዚአብሔር ለዚህ በረከት እንዲሳተፉ ሰውን ለመርዳት ሰው መሆን በቂ ስለሆነ የጤና ችግር የሌለባቸው ሰዎች ያንቺን ጤንነት እንዲታደጉሽ፣ ገንዘብ ያላቸው ሰዎች ላንቺ መልካም ፈቃዳቸውንና እርዳታቸውን ልገሳቸውን እንዲተባበሩሽ፣ እኔም እንኳ ብፈልግሽ ደውዬ ለማግኘት እዚህ ቦታ ላይ ከሆንሽ ካልመጣሁ በአካል ስለማላገኝሽ መጀመሪያ ፍቃድ እግዚአብሔርን በጸሎት ጠይቂና አድራሻሽን ወስዳለሁ፣ አድራሻዬን ትወስጃለሽ። ሀሳብሽን ግን ይሄ ቪዲዮ ከሚለቀቅበት ጊዜና ሰዓት ጀምሮ ደውለሽ እንድታሳውቂኝ ይፈልጋሉ። መልካም። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እህታችን እንግዲህ በተደጋጋሚ እዚህ ቦታ ላይ ስመጣ አገኛት ነበር። ፍቃደ እግዚአብሔር ሆኖ ግን ይህ መልእክት የእሷ ችግር ወደ እናንተ ደርሶ ይህን መልእክት አድምጣችሁ እናንተ የዚችን እህታችንን ችግር ተረድታችሁ እንድትታደጓት በቅዱስ ጊዮርጊስ መልእክት የማስተላለፍ ፈልጋለሁ። ስለምታደርጉት ሀሳብ አስተያየት፣ ስለምትሰጡን እርዳታና ድጋፍ ከልብ አድርጌ እያመሰገንኩ የነበረን ቆይታ ይህን ይመስል ነበረ። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናንተም ገንዘባችሁን አውጥታችሁ እህታችንም ፍቃደ እግዚአብሔር ተጨምሮበት በጸበሉም ድህነትን አግኝታ በሕክምናም ተረድታ የዚችን እህታችንን ሕይወት መታደግ ችለን በድጋሚ በምስጋና ቪዲዮ እንድንገናኝ ፍቃደ እግዚአብሔር ይሁን። ሰላም ሆኖ አመሰግናለሁ። እናታችን የድንግል ማርያም ምልጃና ጸሎቷ ረድኤትና በረከቷ እንዲሁም የሰማዕቱ የቅዱስ ጊዮርጊስ አማላጅነትና ረዳትነቱ ከእናንተ ጋር ይሁን እያልን ዛሬም እንደተለመደው ሁል ጊዜ በገዳማትና በአድባራት ላይ በመገኘት እንዲሁም ስቱዲዮ እንግዶችን በመጋበዝ ይህን መንፈሳዊ ፕሮግራም እያዘጋጀው ማቀርብላችሁ እኔ ወንድማችሁ አላየ ነኝ። ዛሬ ደግሞ እንደተለመደው በበርሜል ቅዱስ ጊዮርጊስ ቤተክርስቲያን የመጋቢት 21 2016 በርሜል ቅዱስ ጊዮርጊስ መንፈሳዊ ጉዟችንን አድርገን በቦታው ላይ ነው የምንገኘው። እንግዲህ እዚህ ቦታ ላይ ብዙ ገቢረ ተአምራቶች በተለያየ ሶሻል ሚዲያ እንደምታዩ አይታችሁም እየመጣችሁ በረከቱን እንዳገኛችሁ ተስፋ እናደርጋለን። ዛሬ ደግሞ እንግዲህ በዚህ ቦታ ላይ አግኝቼ ወደ እናንተ እንግዳ አድርጌ ይዣት የቀረብኩት እህታችን ሰላም ትባላለች። እሷ ደግሞ እንግዲህ በዚህ ቦታ ላይ የተደረገላትን ብዙ ድንቅ ነገር አለ እንደ አጠቃላይ የህይወት ታሪኳን ጭምር ታካፍለናለች። እህቴ ስላገኘሁሽ ደስ ብሎኛል። ራስሽንና የመጣሽበትን አካባቢ በማስተዋወቅ ፕሮግራማችንን እንጀምራለን። ደቡብ ነው፣ ዙያ አካባቢ ይባላል። ከዙያ ወደ ጉታዘራ ይባላል እና ከዛ ነው ትውልዴ፣ እዛ ነው እናት አባቶቼ። ያው ሙስሊም ህይወት ነው ያሉት፣ እዛ ውስጥ ነው ያለሁት። ለሰላሳ ከተወለድኩኝ አሁን 25 አመቴ ነው። በአምስቱ አመት ወንድ እናት አባቶቼ ለእኔ ነው የሚለፉ ለመዳን በሙስሊምና ውስጥ እና መዳን ምንም አልቻልኩም። 28 አመት ብዙ ብር ብዙ ነገር ጠፍቷል። ብቻ ሰው ብቻ ነው አልታረደም።
እና በዚህ ወጥ እንዳለው 2000 አካባቢ 2002 አካባቢ አረብ ሀገር የትኩኝ ለዚህው ነገር መዳነት ይገኛል በማለት በሙስሊምና ውስጥ እንዳለው ቤሩት ሀገር የትኩት 3 አመት ቆየ በዛ መዳነት አልተገኘም በጭንቀት ውስጥ እንዳለው እናቴ ክዳነ ብረት መጣ ዳበሰችኝ ሙስሊም ነኝ እኔ ማቅ ነገር ምንም ነገር የለም ዘምብላ በቃ መጣ እንደዚህ ቀምሷን በቃ እንደዚህ አይነት ከተወለድኩም አይቼም አላውቅም መጣ አይኖቿን ከአይኔ ጋር እንደዚህ በእጇ ደበስ አረገችኝ በቃ እንደ ህፃን ልጅ አጽናናችኝና ተሰወረችብኝ ከዛው በሰንሰለት ታስሬ ኢትዮጵያ መጣሁ አዲስ አበባ ወንጦጦ ማርያም ማንም ያውቃታል እዛው ገባሁኝ እና አንድ አመት ያክል እዛ ምንም አለቀቀኝም ከዛ ሹንቁሩ ሚካኤል ይባላል እዛ ሄድኩኝ ከዛም አለቀቀኝም እና መንፈሱ ደግሞ አይምሮን ቀይሮኝ ወደ ጴንጤ ወሰደኝ ጴንጤ በጨራሽ አሳበደኝ በብር እጅ ያለውን ብር እዛ ወሰደብኝ በጨራሽ ላይ እዚህ አርሴማ ጸበል ነበርኩኝ ከዛ ክርስቲያኖች እንዲህ ሲያወሩ በዚህና ሰምቼ እዚህ ቦታ ኢትዮጵያ ላይ ምናምን ሲሉ ሰምቼ መጣሁኝ አምና ጥር 21 ነው የመጣሁት አምና እና ከመጣው አይምሮዬ ተመልሶ እንደዚህ እንደሰው እዚህ ቁጭ ብዬ አላወራም ዝም ብሎ ይበራል እንዳሞራ ነው የሚበረው ብዣማም አለብስም እዚህ ከኔ ጋር የከረሙት አሁንም ያውቁኛል እዚህ ቦታ ራሱ እንዴት እንደሚያረገኝ ብዣማ ይቀድጄ አንገቴ ላይ ሰቅዬ ዛፍ ላይ ነው የሚሰቅለኝ እናት አባቶቼም ያውቃሉ እና በዚህ ህይወት ሁሉም አሁን ይሄ ሁሉም ድኛለሁ ተፈውሸዋለሁ በቃ ምንም በቃ ምንም በቃ ሁሉ ነገር ነው የተደረገልኝ ወደፊት የሚደረገው ነገር ብዙ ነገር ነውና የነገረኝ ብዙ ነገር ነው የተደረገልኝ ገና እነሱ ሙስሊም ሆኖ እነሱ ራሱ እንደሚድኑ ነው የነገረኝ ብዙ ነገር ነው አውርቼው ማልጨርሰው እና በቃ ለኔ የተደረገው በቃ አውርቼ አልጨርሰው ስለዚህ አሁን አንቺ ቤተሰቦችሽ እዚህ አስተማሚ ካንቺ ጋር የመጣ ሰው ነበር በምን ህይወት እንዳለሽ የሚያቅሰው አለ ወይ እዚህ ስንቅ ምግብ አልባሳት ማን ነበር ይሄን ሁሉ ውጣ ወረድ እንግዲህ ከጥር 21 2015 ዓመተ ምህረት ጀምረሽ እዚህ እስካሁን እስከ መጋቢት ወር ድረስ ለአንድ አመት ያክል ስትቆይ በምን አይነት ሁኔታ ቆየሽ ማን ነው የሚያስተማምሽ ራሷ እማብራን ራሷ ማብራ ራሷ በስውር እንዳወጣችን ከቤተሰብ ራሷ በቃ ሁሉም ነገር ታያደረገችልኝ እና እዛ ሞኜ ያው ቤተሰብ እንዴም ቢ እንዳሉኝ ታቃለች ራሷ በቃ ያደረገችልኝ በስውር ለሰው አትገለጽም ለራሴ እየተገለጠች የፈለኩትን ያሞላችልኝ በሰዎች ላይ አድረው ስለዚህ አሁን ቤተሰቦችሽ በምን ሁኔታ እንዳለሽ ያቃሉ እነሱ እዚህ ክርስትና ውስጥ ከገባች በቃ ብሎ በዚህ ምክንያት ተጣልተናል። እሷ አባቴ መስቀል ምናምን አስረሻል ብሎ በጣም እየጠላኝ ስለሆነ ከሱ ጋር በቃ መዳን የሚችልበት እኔ ጸበል ውስጥ ነው ሲሎ አይ እዛማ ከገባሽ እኔ አንኖርም ህይወቴን ያጠፋለሁ አለ። ጠፍቼ አዲስ አበባ መጣሁኝ አገሬም ጸበል ነበረ። አዲስ አበባ የኖርኩ አለ አንድ ልጅ ነበረኝ ደግሞ ሙስሊም አግብቼ ነበር እኔ ራሱ እና ለልጅ ሲል የደወልኩ ያለው በስ ነግራቸው መጡ ሲመጡ በመኪና አንገቴን ለአፌን ደምድሞ ነው የወሰዱኝ ወደ ቤት ማለት ነው እንደዚህ አርጎ በቃ እንዳልጮ ወሰዱኝ ክላስ አግብቶ ዘጉብኝ ግዜውን ቆይቼ አሁንም ጠፍቼ ወደ ጸበሌን ገባሁ በዚህ ድርድር ውስጥ ነው ያለው ግን አባቴ እግዚአብሔር እንደሚመልሰው ነው ወደፊት ወዶ አይደለም አባቴ ነው ወልዶኛል አልጠለውም አጋንንት ነው እንደሚያረገው ወደፊት እንደሚድን ነው እሱ ብዙ ትልቅ ተስፋ ስላለኝ ስለዚህ አሁን ልጅሽ በምን ሁኔታ እንዳለች እንደ ማን ጋር እንዳለች ደውለሽ ጠይቀሽ ታውቂያለሽ እዚህ ከመጣሽ ጊዜ ጀምሮ አዎ ደውዬ ከአባቱ ጋር ነው አለ እና በመጨረሻ ላይ በእሱ የቱ ማይማኖቱኝ ዳኝ አለኝ አውቆ ሲያይ መስቀል አሰረ አንገቴ ላይ መስቀል ሲያይ ግን እንጣላለን መስቀል ሲያይ ነው የምንነሳበት ስለዚህ አሁን አንቺ እንደዚህ በመዳንሽ ቤተሰቦችሽ እንደው ምናልባት ይሄን ቪዲዮ ቢያዩ ምን ይስማቸዋል ብለሽ ታስቢያለሽ በቃ ይሄን ቪዲዮ እነሱም ለማየት ምፈልጋሉ በቃ እቺ እንደዚህ እንዴ የተረጋጋ መንፈስ የምታወራች ሰላም ናት ወሊሉ ራሱ ያስተላልፋለው መልእክቴን በቃ እነሱ
እንደዚህ ከነሱም ከማንም ጋር ሰው ጋር ሰው ለምን አይይን ብዬ ነው መቀም ይቆጣ ሰው አይይን እኔ ማላይም ሰው ማይይን እነሱ ማንም በሰው ልጅ ማንም አይይን ከሰው ጋር እንደዚህ ጠጋብ ይልቀመጥ እዛ ወርቁም እንዳታገኝ ምንም ማዳን በራስ ሃይማኖት ሙት ነው ያለኝስ አባትሽ አ እንዲየ የተባነ ያለን እኔ በቃ ጠፋውበት አመት ያክል አልደወልኩለት እኔ ግን ያው አሁን እሱ የኔ ማዳን ባዘስቶም እኔ የእግዚአብሔርን ታምር እግዚአብሔር አምላክ መሆኑ በኔ ላይ ኃይል እንዳለው መናገር ነው የምፈልገው እግዚአብሔር አምላክ ነው እነሱንም የነሱንም ነፍስ እሱ እንደያዘ ማውቅ እነሱ እነሱን እየፈጠረው እሱ ነው በቃ እግዚአብሔር በቃ እሱ ሁሉንም ያዘው እሱ መሆኑ እኔ ያውቃለሁ እነሱ ግን አላወቁም እንዴ እዛውን ስት የመጣሽ ግዜ በመጀመሪያ ስትጠመቂ ራስሽን ሳታቂ ምን ያክል ግዜ ሆናል የቆየሽ እዚ እዚማ ዩ 50 ያረጋኝ ዩ ከያዞረኝ እዚ የከረሙት ሁሉ ያውቁኛል እነሱንም እንደው ማምጣት ይችላልኝ ከኔ ጋር ብዙ ሴቶችም ያለክሳሉ ብዙ ግዜ በቤተክርስቲያን ያዞረኛል መንደር ለመንደር ወዘኛል በቃ ማደርገኝ ነገር የለም ቅዱስ ጊዮርጊስ ደሞ እንድናት እንዳባት ሆኖ እጁን ዘርግቶ እየጠበቀኝ ምንም እንትሳይ ላይ ደርስብኝ ካነ ምግቤ ካነ ከሁሉ ነገሬ ማለት የተበከኝ እንደው ጸበል ላይ ያያየሹ በጣም ድንቅ ነገር የምትዩ ጸበል የራሴን ብቻ ሳይሆን የሃቶቼ የቅድማቶቼ ቆላ የሚያመልኩትን እነሱን ወደፊት እንደምድኑ ነው ያሳየ አሁን በህይወት አሉ አው ሃቶቼ አሉ እድማቸው ልክ የሚያመልኩት ጣውት አለ እሱን ነው ያሳየ አው ሁልጊዜ ሲገባ እሱን ነው የሚያሳየ እሷን ይሄ ነው ተዳሯ ምን ሁሉም ነገር ያበላሽባት ይሄ ነው ማለት አሃቴ ምናን በቀ እንደዚህ ቤተሰቡ ሁሉንም አባቴ ወንድሞቼ ማንንም አይቀርም የሁሉንም ያሳይኛል ያዘባቸው አጋንንቱ ራሱ ያሳይኛል እና ወደፊትም እንደምድኑ ነው የምታስፋ ያሳይኛል አሁን እዚህ ቦታ ላይ መተሽ ከዳንሽ እንደዚህ ራስሽን መቆጣጠር ከቻልሽ ራስሽን ማወቅ እና በቃ እንደማንኛውም ሰው የናማ ሰው ሆነሽ ራስሽን ተቆጣጣረሽ መጠመቅ ከጀመርሽ ምን ያክል ጊዜ ሆነሽ አሁን ራስሽን በቃ እንደዚህ መጾም ከተወኩኝ እንደዚህ በቃ ይመሮን ከተረጋጋ 3 ወር ነው 3 ወር አ 3 ወር ነው በቃ እንደዚህ ርፍት ከሰጠኝ እንደው ከዚህ በፊት ወደዚህ ሃይማኖት ከመንጣትሽ ወይም ከመታመምሽ በፊት ለክርስትና እምነት ጉጉት ነበርሽ አረ የለም አረ ማቅ ነገር የለም እንደው ክርስቲያኖች ራሱ መስቀል አስሮ መንገድ ላይ በቃ እንደዚህ በቃ በራሳችን ሃይማኖት አማትቤ ነው ማለት አንገታችን መስቀል ካየ ማለት አትወጅም ነበር አልወድም ትምህርት ቤትም ሄዱ ምናምን አልወድም በጨራሽ አልወድም የራሴን ሃይማኖት ነው የምወደው ምንም አልወድም በመጀመሪያ ወደዚህ ታዳ ወደ ኦርቶዶክስ ተዋህዶ ቤተክርስቲያን እምነስት መጄ ቄደር ትምርታ ሃይማኖት እንደምጋታ ቄደር የተፈጸመልሽ ነው እንዶ ዝም ብለሽ በጸበል ላይ ጀመርሽ የክርስትና አባ እናት አለችኝና ደብረዘይት እዛው ነው የተጠመኩት 5 አመት ነው የክርስትና እናት የተሰጠሽ ያው ወደዚህ ስትመጪ ምታቂውን ሷዋይ አማክረችኝና ባለሽበት ጸበል ቆይ አትጂ ስትልኝ እዛ ሄዳለሁ ብዬ ያው መንፈሱን ስለአለ አይሰማም አልሰማም ምንም ስለምን አልሰማው ዝም ብሎ በቃ ያለውበት ገደም በሰይጣን ሲሄዱ ብድግ ብዬ መጣሁ የዛኛው መንገድም አልተዘገም ዝም ብዬ መጣሁ እቺ የክርስትና እናት ያልሻት አዎ መጀመሪያ ወደዚህ እምነት ከመምጣትሽ በፊት ነው ወይስ አይደለም ቄደር ልትጠመቂ ስትይ ቤተክርስቲያን ነው የተገናኘ ነው እሺ ሁሉም ነገር በቃ ቤተክርስቲያን ነው እሱ አስፈጻጸመችልሽ አስፈጻጸመችልኝ አሁንም ከሷ ጋር እናቴ ናት መንፈሳዊ እናቴ ናት እንደዋወላለን ሲልኝ ያገኛታል መልካም እሺ እንግዲህ አሁን አንቺ ከዚህ በኋላ ያለ ህይወትሽን በምን አይነት መንገድ ለመኖር ነው ያሰብሽው እንግዲህ ልጅ እንዳለሽ ነግረሽናል ቤተሰቦችሽ እንኳን ባንቺ መዳን ደስተኛ ቢሆኑም ግን የኦርቶዶክስ እምነት ተከታይ በመሆንሽ ደስታ ስለማይሰማቸው እንደው በምን አይነት ህይወት ነው ለመኖር ያሰብሽው እኔ ማስበው በቃ እኔ ሁሉን አሳካክሎ ይሰጠኛል ነው በቃ ምንም ማቅ ነገር የለም ይሰጠኛል በቃ በልብ ውስጥ ተስፋል እንደምሰጠኝ አውቃለሁ
ሁሉንም በቃ እኔ ለእግዚአብሔር እናገራለሁ እግዚአብሔር ይሰጠኛል ህይወቴን ነገር እሱ እንደሚሰጠኝ መልካም እሺ እንግዲህ እግዚአብሔር በቤቱ ያጥናሽ እንደው በመስተመጨረሻ እነሱንም መልሶልኝ እንደው አንድ አይነት እምነት ለመሆን ነው ስለነሱ መሃል ላይ ነካ ያረክሹ መልእክት ነበር ጸበሉ ላይ ግልጽ ያለ ምን ተብለሽ ነው እነሱ ቤተሰቦች ይመለሳሉ እነሱም እንግዲህ ነው በህይወት እንደሚኖሩ ያሳየኛል ያልሽው ነገር እንደው እስቲ በደንብ አርገሽ አብራሪው አሁን እንደውም በቃ እንደውም ፈጣሪ እግዚአብሔር ይወቃ እዛ ሐዋርያ ክርስቶስ አለ ደሞ እዛ ከክዳን የት ሀገር ኧረ እዚህ ከክዳን ህብረት ወደዛ ሐዋርያ ክርስቶስ ይባላል እዚው ነው እዚው አዎ እዚህ ደጄ የረገጠ ምን ቃል ክዳን አላችሁ እና አባ ክዳነ ማርያም ያለበት እዛ ሂጄ እንደውም እነሱ ሞሎክ ሲሆኑ ነው ያየሁት እዛ ተጠምቀሽ እናትና አባትሽ ሁለቱም ሙስሊሞች ናቸው ኧረ ሙስሊሞች ናቸው አባቷ ነው ያጠመቃት የሱ ቤተሰብ ክርስቲያን ነው አባቷ ጥምቋት ሙስሊምና እኛን ወለደች የእናትሽ ቤተሰብ ነው ሙስሊም ክርስቲያን ነው ክርስቲያኖች ነበሩ አባቷ ቢብሎ ሴት ለማግባት ሲል እሷን ሳይወልድ በፊት ክርስትና ሙስሊምና ተጠምቆ እኔ እናት እንትናለና እኛን ወለደች እና እንደ ክርስቲያን ብዙም የለውም እናት አባቶች ሙስሊም ነው አያቶች ሙስሊም ነው ስለዚህ እናትና አባቴሽ ከእስልምና ወደ ክርስትና ተመልሰው አንቺ በመተጠመቂበት ሰዓት መልአኩ ሲሆነው ነው ያየሻቸው አቲ እንደዚህ ጣውት መታመልከው ሎክስ ሆነ ይዋት እንግዲህ ምን ታያለሽ አሁን አንቺ ለምሳሌ እንደው ስለ ቅዱስ ጊዮርጊስ እንደው በዚህ ቦታ ስለ ተደረገልሽ ነገር ምን አይነት መልእክት ማስተላለፍ ትፈልጊያለሽ በዛ አጋጣሚ አንቺ ታመሽ ተቸግረሽ ተጨንቀሽ በህክምናና በብዙ ባህላዊ መድኃኒት መዳን ያልቻልሽበትን በሽታ በእንደዚህ በቤተክርስቲያን መጥተሽ ተማጽነሽ አልቀሰሽ ጸልየሽ ወደ እንደዚህ አይነት መንገድ ተመልሰሽ በጸበል በመዳንሽ ምን አይነት ደስታ ተሰማሽ ለወደፊትስ ለዚች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ምን አይነት ትኩረት አለሽ ምን አይነትስ ደስታ ይሰማሻል እኔ እንደውም አውርቼም አልገልጸውም በቃ እቺ ቤተክርስቲያን ማለት ለሁሉ ነገር ህግም ያስፈልጋት እናት ናት በተለይ የዚህ ቦታ ምንም ሃይማኖት እንጤምም ሌላ ሃይማኖት ምንም አይነት ሃይማኖት ሰው ይምጣ መዳኑ እንደሚድን ነው ያስተላልፈው ማለት ነው የዚህ ቦታ ታምሩን ማለት ነው ምንም አይነት በቃ ሰው በመሆኑ እግዚአብሔር በቃ ያድነዋል ነው ብዬ ማስተላልፈው እግዚአብሔር እነሱንም ቤተሰቤንም ሁሉንም ይመልሰዋል በቃ እሱ ይችላል ሁሉንም ያደርጋል በቃ ብቻ የሱ የራሱ ፍቃድ ሆኖ ይሁን በቃ እና እቺ የኦርቶዶክስ ሃይማኖት ማለት እናት ናት ዲያውንም ሀብታኑም ምንንም ድግፍ እቅፍ አርጋ ምትይዝ ሃይማኖት ናት እሷን የተማጸና ሳይድን አይቀርም እዚህ ቦታ ታምሩ ደግሞ ማንም አይነት ሃይማኖት ሰው መጥቶ አፍሮ አይሄድም ምልክት ይዞ ነው የሚሄደው ድኖ ነው የሚሄደው ያማና አንድም ቀን ሳያድር ድኖ ይሄዳል እሺ አሁን አንቺ ልጅሽ እንደዚሁ ባለቤትሽ ከሙስሊም ነው የወለድሽው አሁን ያለው ልጅሽ ባለቤትሽ ሙስሊም ነው አባቴ ነው የሰጠኝ ለሱ እሱና ያገባኝ ሌላ ያፈቀርኩ ያለው እሱን ይሄ ነው አንቺ ባይሱን ለሱ የሰጠኝ እሱን አገባው ይሄን ልጅ አንድ ልጅ ወለድኩኝ ከዛም በኋላ ታመምኩኝ 15 አመት ነው ለምሳሌ እንዱ እና በቤት ያለው አልቀረም ምናምን በቃ ብዙ ብር ነው ያለቀው ብዙ ንብረት ነው ያለቀው እኔን ለማዳን ከታመምሽ 15 አመትሽ ነው አባቴ መልፋት ከጀመረ 20 አመት ነው በኔ ምክንያት አዎ ታመሽ ማለት ነው አዎ ታመሜ በየቦታው ብዙ ብር ነው የጨረስነው ብዙ ብር ነው በቃ የቤቱን ብዙ ብር ነው ለጦንቃይ ለምኑ ያበሻ መድኃኒት እየተባለ መጥናና ዶክተር እየተባለ ምንም ለውጥ ምንም የለም ብቻ ብር ማውጣት ነው ስንት አመትሽ ነው አሁን? እና ተስፋ ቆርጦ እሱ 28 አመት ተስፋ ቆርጦ መጨረሻ ላይ ወይ ሞታ አለቀቀችኝ ይችላል ወይን ሰውና እንደ ሰው ዲና እንትና ላለች ሲለን ጊዜ በዛ ሰዓት አረብ ሀገር እኔ መዳን አገኘሁ እንዴ ብዬ ሄድኩ ራሴ ፓስፖርት አውጥቼ ምናምን
እና ሄድኩኝ እዛ ነው ኪዳነ ምህረት እንደው ምልክት አሳየች። ኪዳነ ምህረት አሁን በርሽበት ሀገር አረብ ሀገር ሆነሽ በእስልምና ህይወት ውስጥ ያለሽ ነው ሳታቂያ ሳታምናት ያየሻት በምን አይነት መንገድ ነው ያየሻት? በህልምሽ ነው በአካል ነው? አንተኛው ዝም ብዬ በቃ ዝም ብዬ ለሊት ሁለት ሰዓት ነው ዝም ብዬ ገደሞ ብዬ በቃ እንደዚህ አይነት ነጭም የለም እንደዚህ አይነት ሰውም የለም እንደዚህ አይነት በህይወት ያየው ነገር የለም በቃ ዝም ብላ በቃ ቀምሷ ከመሬት እዛ ቃልና መጣ ዳበሰች አይኖቿ ከአይኔ ጋር ደት ትፈረገች ከዛ ተሰወረችብኝ። ለሴትዮቷ ተነሳው ነገርኳት። ይሄ ፊልሙ ነው አለችኝ። አረ እንደዚህ አይነት ነገር የለም ብዬ አለቀስኩኝ። ሳለቅስም ያው ማርያም መሆኑን አላወቅኩም ነው የተገረምኩኝ። ኖርኩኝ ኖርኩኝ። ደግማ ደግሞ ጸበል ውስጥ አሁንም አሳየችኝ እንደምድን ነገረችኝ። ሰማዕቷን ቅድስት አርሴማን አዛ ማለት ነው። የት አርሴማ ነበር ጸበል ሄድሽው? አካኮ አርሴማ ነው የምኖረው አዲስ አበባ አካኮ። እና ከልጅነቴም ደግሞ ክርስቲያን ሆኜ ነው የማየው በህልሜ እንዲህ እየታመምኩ ያለው 20 አመት ምናምን ውስጥ ክርስቲያን ሆኜ ነው የማየው። ቤተ ክርስቲያን እዚህ ስጋ እየበላሁ ነጭ ለብሼ ነው የማየው። መልካም። እሺ፣ አሁን እንግዲህ አንቺ ድነሻል፣ ተፈውሰሻል፣ ረጅም ጊዜ በዚህ ጸበል ቦታ ቆይተሻል። ወደ አለም ስትመለሽ ደግሞ ልጅ አለሽ። አሁን ባለቤትሽ አግብቶ ነው ያለ? አግብቷል። አዎ፣ የራሴ ቤት እንደውም ሰርቼ በዚህ ቤት አግብቶበታል። ነይና ህግ እንትን ግቢና ለልጅሽን ቦታውን አሰካክ። እኔ አልጋ በምግ ቤተ ክርስቲያን ነው እንደዚህ እንጂ አሁን አለማ ገብቼ በህግ እንትን ሌለው እግዚአብሔር ይሰጠዋለን ልጅ ብዬ ዝም አልኩ። እንግዲህ አሁን አንቺ ወደ አለም ስትመለሽ ያው ቤተሰብ ለማስተዳደር ልጅሽን ከአንቺ ጋር ገሽ ለማኗር የራስሽን ህይወት ለመምራት የሚያስፈልግሽ ብዙ ነገር አለና ከቤተሰብም ርቀሽ ተገለሽ ተለይተሽ ስለወጣሽ በምን አይነት ሁኔታ ነው አሁን ያለሽው? እንግዲህ ከዚህ ስትወጪ ማለት ምንድን ነው ሰራለሁ ብለሽ ያሰብሽው? እጅሽ ላይ ምናልባት ወደዚህ ከመምጣትሽ በፊት ያስቀመጥሽው ገንዘብ አለ? ምንድን ነው ሀሳብሽ? እስቲ ግልጽ አድርጊው ለአድማጭ ተመልካቾች። በዛ አጋጣሚ የሚረዱሽም የሚያግዙሽም ሰዎች ስለሚኖሩ። አዎ፣ መልካም። እና አሁን እንደዚህ ምሰራለሁ ምናምን አላልኩም። አሁን በቃ እዚህ ላይ ትንሽ ሙቀት ስለሆነ ትንሽ አረፍ ይላለሁኝ። አዲስ አበባ ሁኜ ለጸበል ይቀመጣለሁ ብዬ ነው እና ልጄን እንደ ልጅን እንደ እናት ያየዋለሁ። ሃይማኖቴ ግን ሃይማኖቴ ናት። በሃይማኖት ድርድርና ቀልድ የለም። ልጅሽ አሁን ስንት አመቱ ነው? 7 አመቱ። ስለዚህ አሁን ልጅ ስለ ሃይማኖትም ስለምን የሚያውቀው ነገር የለም። አባቱም አይሰጠኝም፣ ግን አንድ ቀን ስላሴ ያስተካክለዋል ብዬ ነው ማምነው። ሁሉን እነሱንም ልባቸው መልሶ አንድ አይነት እንሆናለን። በቃ እነሱ ክርስትና ለመጠመቅ ነው የምፈልገው እኔ። መልካም። እሺ፣ እንግዲህ እግዚአብሔር የፈቀደው ሁሉ ስለሚሆን ያው ሰማዕቱ ቅዱስ ጊዮርጊስ የላወቁት ነገር ነው የተደረገልን። ክርስትና የክርስትና ናፍቆት ኖሮኝ አይደለም፣ ማወቅ ነገር የለም። እኔ ሳላውቅ እንደዚህ በድንገት ቤተ ክርስቲያን ገብቼ እንደተጠመቅ እነሱም ይጠመቃሉ ነው። ከእነሱ በላይ እኔ አክራር ነኝ፣ ሙስሊም ነኝ። ስለዚህ ይችላል፣ በቃ እግዚአብሔር ይችላል። ቅርብ ነው፣ ከኛ ጋ ነው፣ አሁንም ከኛ ጋ ነው። እንዴት ነው አሁን መጽሐፍ ቅዱስ ታነቢያለሽ፣ ጸሎት ታረጊያለሽ? እንዴት ነው እግዚአብሔርን እንደ ወደድሽው? እንዴት እግዚአብሔር ወደድኩት። በቃ እሱ ራሱ በቃ ለበፍቃዱ አድርጎ እንዴት ቤተ ክርስቲያን ገባውኝ፣ እንዴት ተጠመቅኩኝ። ሰው በራሱ ጊዜ አይጠመቅም። በዚህም ፈተና ውስጥ እያለን እግዚአብሔር ለአሕዛብም ይደርሳል ነው። አባቴ ተጨንቆ ደክሞ ገንዘቡ አልቆ ቁጭ ባለበት ሰዓት መላ ጠፍቶት እያለቀሰ እኔ ደግሞ መላ ጠፍቶ እንደ መዳን ብዬ አረብ ሀገር ሄድኩኝ። መላ ጠፍቶ በቃ መግቢያ ሀተን ማለት በዛ ሰዓት እንዴት ይሄን ቦታ መራኝ። በቃ ጸበል ጸበል መሄድ መራኝ። የሚመራው እሱ ስለሆነ መልካም። እሺ እህቴ፣ ጨርሶ ይማርሽ፣ ሰማዕቱ ቅዱስ ጊዮርጊስ ይርዳሽ፣ እግዚአብሔር አምላክ በቤተ መቅደሱ አጽንቶ ያኑርሽ። ከዚህ የበለጠ ደግሞ ንስሐ ገብተሽ ስጋ ወደሙ ተቀብለሽ እንግዲህ ባለቤትሽም ሌላ ሚስት ስላገባ እግዚአብሔር አምላክ ደግሞ ፍቃዱ ከሆነ አንቺን የሚያበረታ ልጅሽን ከአንቺ ጋር አድርጎ የሚይዝ በክርስትና እምነቱ ደግሞ ከአንቺ የተሻለ እውቀት ያለውና የጠነከረ የትዳር አጋር እግዚአብሔር ሰጥቶሽ
በቤተ መቅደሱ ጻንተሽ ስጋው ደሙ ተቀብለሽ ንስሐ ገብተሽ እንድትኖሪ አምላከ ቅዱስ ጊዮርጊስ ይርዳሽ ፍቀድልሽ እንላለን። እንግዲህ ወደኛ ወደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ስለመጣሽ በጣም ደስተኛ ነኝ። ይሄን ያደረገ ደግሞ እግዚአብሔር ነው። ስለማይነገር ስጦታው እግዚአብሔር ይመስገን። እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን የዛሬ ባለ ታሪኬ ሰላም ትባላለች። ደቡብ አካባቢ በርሜል ቅዱስ ጊዮርጊስ ላይ ጥር 21 2015 ዓመተ ምህረት መጣ። ዛሬ እስከ መጋቢት 26 2016 ዓመተ ምህረት ድረስ እዚህ ቆይታ እንግዲህ ድና ተፈውሳ ቤተሰቦቿ ከብዙ በአድ አምልኮት ውስጥ ከነበሩበት ቦታ ራሷን እግዚአብሔር ነጻ እንድትወጣ በህመም ምክንያት እግዚአብሔር እንግዲህ በህመም ያስተምራል፣ በችግር ያስተምራል፣ በተለያየ ነገር እግዚአብሔር ያስተምራልና እህታችን እንግዲህ በመታመሟ ምክንያት መድኃኒት የጠፋለት በሽታ በመሆኑ የመጨረሻና የመጨረሻ አማራጭና የመዳን እድሏ በጸበል ሆኖ ካሉት ጸበላቶች መካከልና ካሉት ሰማዕታቶች ካሉት ቅዱሳኖች መካከል ደግሞ ቤተክርስቲያናችን ከመታከብራቸው ከመተዘክራቸው ገድልና ድርሳናቸውን ከመጽፍላቸው ከመታነብላቸው ወንጌልን ከመሰብክላቸው ሰማዕት አንዱ የሆነው ሰማዕተ ልዳ ቅዱስ ጊዮርጊስ የልዳው ኮከብ ሰማዕቱ ቅዱስ ጊዮርጊስ እህታችንን በሽታዋን አስወግዶ እንድትድን እንድትፈወስ በመልጃና በጸሎቱ ረርቷት ጸበሉን በመጠጣትና በመጠመቅ ልብሴን አውልቄ ራቁቴን ዛፍ ላይ ነበር ማድረው መንፈሱ ዛፍ ላይ እየሰቀለኝ ስትል ነበርና ከዛ ሁሉ ነገር ዲና ዛሬ በሰው ፊት ቆማ እንድትመሰክር አምላከ ቅዱስ ጊዮርጊስ ረርቷታልና የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በዶርቃ ሚዲያ ስም ምትችሉትንና አቅማቸው የፈቀደውን እህታችን ደግሞ እንድትበረታታ በእኛም በኩል በእሷም በኩል እንግዲህ ይህንን ሌላ በእሷ በነበረችበት ቤተ እምነት ውስጥ ያሉ ሰዎች ደስተኛም ሊሆኑ ስለማይችሉ የእህታችንን ደህንነት በመጠበቅ እና ለእህታችን በመጨነቅ እህታችንን በማበርታት የበኩላችንን እንድናግዛት በሰማዕቱ በቅዱስ ጊዮርጊስ ስም መልእክቴን ማስተላለፍ እወዳለሁ። ስለነበረን ቆይታ እግዚአብሔር ይመስገን። እህቴ በሌላ ፕሮግራም ወይም ደግሞ በሌላ ጊዜ በደስታ ከዚህ የበለጠ ጠንክረሽ ከዚህ የበለጠ በርትተሽ በሌላ ህይወትሽ ደግሞ በበጎ ነገር እንገናኛለን። እግዚአብሔር በቤቱ ያጽናሽ። አመሰግናለሁ። እግዚአብሔር አነሳስቶ ስላስጀመረን አስጀምሮም ስላስፈጸመን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሰላም ሁኑ።